The Raya Gambar, Yemeter Shawn, Gemaska Bersamata Yakerellum, Yemakalaka Sarait Berlakam, Yegdaja Fazazam Line Demigin, Yes Rai to Kaftanyata Draimakonochinabalas Kerlazum. Sraitu Yakarun, Yet Nagtak Ibudun, Kasivirunari, Netolo, Ermija Yosedano Tabalan. Salamons Agay, Karaya Gambar, Tech Marizagabalakwal. በራያ ግንባር በአክራሪው የተነክ ታጣቂ ቡድን ላይ የመጨረሻውን የግ ማስከበር ዘመቻ ያካሄደ ያለው የመከላከያ ሰራዊት ወትሮ ዝግጁነቱ የተሟላና የግዳጅ አፈጻጸሙም የላቀ መሆኑን የሰራዊቱ ከፍተኛ ወታደራዊ መኮንኖችና የሰራዊቱ አባላት ገልጸዋል። በዚህ እንደምታዩት ቦታ ላይ ጣላት ሙሉ በሙሉ ተደምስሶ ይሄን ቦታ ሳይወድ ተገዶ እንዲለቅ ተደረገበት ግዳጅ ነው ተፈጸመበት በዚህ ላይ ስራውታችን ሞራልና ወኔ ከመጀመሪያ ጀምሮ ስካውን ድረስ ጣራት የገባበትን ቦታ ገብቶ ለመደምሰስ ከፍተኛ ሞራልና ቁጭት አለው ስራውቱ ከመጀመሪያ መንግስት በተደጋጋሚ ጥሪ አቅርቧል ከዚህ በኋላ የህግ በላይነትን ለማስከበር ስራውቱ ታዞ ይሄን ግዳጅ እንዲፈጽም አድርጓል ያው ፈጣሪ መስገን መቀለ ሊንደርስ ነው እየሰራ ነው ማለት ነው ጠንከር ብለን በተለይ ያ አንደኛ ሴቶችም ሆነ ወንዶችም በጣም ጀግና ናቸው በጣም ሴት እንደ ወንድ ታጥቃ ማለት ነው ትዋጋለች ማለት ነው በጣም እዚህ ጋር እንትን ከባድ መሳሪያኛ ላይ ሲወረወር አንገታችን ደፍተን አልፈን አሁን እዚህ ደረስ ነው ማለት ነው ይሄ ምሽግ ይሰብራል ብለን አሰብንም ግን ሰብረናል ማለት ነው እዚህ ደርሰናል ሰብረን ሰሞኑን ጽንፈኛው የተነግ ቡድን አንደኛ ክፍለ ጦርን ሙሉ በሙሉ ደምሰሰናል ያለው መረጃ መሰረተ ቢስና የተሳሳተ መሆኑን የክፍለ ጦሩ አመራሮችና አባላቱ ገልጸዋል። በርግጥ ውሸታቸው ያልቅም ድሮም ውሸት ነበራቸው አለን የሰራዊት ቤተሰብ አሁንም በእንደዚህ አይነት ጭንቀት 21ኛ ቦምብ ተደምሰሳል ብሎ አውርቶ ከሆነ ውሸት ደመሰስ ነው እንጂ አልተደመሰስንም በሰላም አለን ቤተሰብ እንዳይጨነቅ ይሄንን እናንተም በተግባር መታችሁ አይታችሁናል አረጋግጣችኋል ሁሉም በሚሽግ አለ በሰላም እንዳለን ደምስሰን ለሌላ ኃይል አስረክበን በትክክል የተሰጠን ግዳጅ የተወጣን እንጂ ሙሉ ለሙሉ ያልተደመሰስ መሆናችን ማንንም ያቃል እሱም ያቃዋል ሙሉ ለሙሉ ደምስሰናል የመከላከያ ሰራዊት ህግ ለማስከበር እየወሰደ ባለው ርምጃ በአክራሪው የተነክ ታጣቂ ቡድን ላይ ከባድ ኪሳራ ያደረሰ ይገኛል ይህ ታንክም የጽንፈኛ ቡድኑ ይጣቀምበት የነበረው ታንክ ነው በአሁኑ ሰዓት በዚህ መልኩ ውድመት ደርሶበታል በርካታ የታጣቂ ቡድኑ ታንኮችም በተመሳሳይ መልኩ እየወደሙ ይገኛሉ የመከላከያ ሰራዊት በግዳጅ አፈጻጸሙ አክራሪው የተነግ ታጣቂ ቡድን ከሲቪል ነጥሎ እርምጃ መውሰዱን ቀጥሏል ለኢቲቪ ዘገባ ሰለሞን ጸጋዬ ራያ ግንባር